ጥኖችን ከዳር ድረስ የሚቻለው አስተማማኝ ሰላምና መረጋጋት ስኖር ብቻ ነው ሰላምን ለማስፈን ደግሞ እያንዳንዱ የራሱን አዎንታዊ ድርሻ ሊያበረክት ይገባል የከፍተኛ ትምህርት ተቋማት ከሚያከናውኗቸው ተግባራት አንዱ የማህበረሰብ አገልግሎት ሲሆን ከግል የትምህርት ተቋማት አንዱ የሆነው የእናት ኮሌጅ የመጀመሪያ የሆነውን አገር ቀፍ የሰላም ግንባታና ችግር ፈቺ ኮንፈረንስ በሻሸመኔ ከተማ አካሂዷል በኮንፈረንሱም የአገር መከላከያ ሰራዊት ተባላትን ጨምሮ የፌዴራል ፖሊስ አባገዳዎች ገዳዎች የሃይማኖት አባቶች የከፍተኛ ትምህርት ተቋማት ምሁራንና ሌሎችም የሚመለከታቸው አካላት ተሳትፏል የእናት ኮሌጅ ባለቤትና ፕሬዚደንት የሆኑት አቶ ዘላደም ገብሬ እንደገለጹት ለሰላም ግንባታ ሁሉም የድርሻውን ሊወጣ ይገባል ባላደራዎች ነን አንድ መቶ አምስተኛ ያሉ አድል እያከበርን በጋራ ደግሞ አባቶቻችን እያስቆዩልንን ሀገር በፍቅር በአንድነት በመተጋገዝ በመተባበር አገራችንን ዛሬ አደርሰዋታል። እኛ ለቀጣዩ ትውልድ ምንድን ነው የምናስረክበው እኔ ለሀገሬ ምን ሰራው እኛ ለሀገራችን ምንድን ነው እየሰራን ያለ ነው እናት ኮሌጅ አገር አቀፍ ችግር ፈቺ ብለን ካልናቸው ከስድስት ፒላሮች ውስጥ አንዱ የሰላም ግንባታ ነው በኮንፈረንሱ የተሳተፉ አባገዳ ሜሶ ወዳ ና የሻሸመኔ ከተማ አስተዳደር ማዘጋጃ ቤት ሥራ አስኪያጅ ተወካይ አቶ ማስረሻ መሬድ ሰላም ከራስ እንደሚጀምር ገልጸዋል ሰላምም የሚያመጣውና ጠብቆ የሚያቆየው ለራሱ ብሎ እኔ ሰላም ከፈለኩኝ ሀ ለራሴ ለቤቴ ለልጆቼ ለጎሮ ቤቴ ለአካባቢ ብዬ እስከ ሀገር ነው የሚያስቀጥለው አባገዳዎች አረሲንቄዎች የእምነት አባቶች ሁሉም ባደረገው ርብርብ ከተማችንን ወደ ነበረችበት ለመመለስ ከፍተኛ ስራ ተሰርቷል የዛን ሰዓት በረጅም ጊዜ አይመለስም የተባለው ነገር በአሁን ሰዓት ላይ አገግመን የሰላም ጥቅም ለእኛ አይነገርም ሰላም ካሌለ ምንም ነገር የለም ልማት የለም በከተማው ዘላቂ ሰላም ለማምጣት የተለያዩ ምክክሮች እየተካሄዱ እንደሚገኙ የገለጹት ደግሞ የሻሸመኔ ከተማ ከንቲባ ጽፈት ቤት ታወካይ አቶ ስዩም መኩሪያ ናቸው ከመንግስት ጀምሮ እስከ ግል ተቋማት እናት ኮሌጅን ጨምሮ ማለት ነው እነኚህ ውይይቶች እነኚ ዲያሎጎች መካሄድ አለባቸው እኔ እንኳ ማቃቸው ከ በላይ ዲያሎጎች ተካሂደዋል አንዱም ዲያሎግ ላይ አንዱ ምክክር ላይ ሰላም አስፈላጊ አይደለም የሚል ሰው አትሰማም ፍቅርን ከራሳችን ማወጅ ነው መሰጠትን ከራሳችን ማወጅ ነው የደረሰው ችግር ሁለተኛ ሊደገም አይገባው አይደለም ምኛ ጋር ሌሎችም ጋር መረስ የለበትም የሚል ቁርጠኝነት መሬት የያዘ ነገር ማስተላለፍ መቻል አለ አቶ ዘላለም ገብሬ በበኩላቸው የእናት ኮሌጅ በሰላም ግንባታ ዙሪያ የጀመረውን ስራ አጠናክሮ እንደሚቀጥልም ገልጸዋል ሁላችንም የድርሻችንን ከተወጣን ሰላምን ማስፈን ሰላምን ማስከበር እንችላለን የሚል ኢኒሽቲቭ ወስደን ነው በእናት ኮሌጅ ይህን ፕሮግራም ያደርገው በዛሬው ውሸሸምን ያደርግናል ቀጣይ በደቡብ ክልል በሲዳማ ክልልና በተለያዩ ዞኖች እንደዚሁም በኦሮሚያ ከተሞች ሰፋፊ ትላል ኮንፈረንሶች አገር አቀፍ ኮንፈረንሶችን እያደረግን የትምህርት ተቋም አንዱ ግዴታ ማህበራዊ ግዴታችን ስለሆነ ያንን እየሰራን መሄድ እንፈልጋለን ና ይሄ ጅማሪ ነው